ساو power ويم هايل تتكمو يهونا نجر تقبل كبيل برجت يا يا متاو هاي كبرهانا لم ويم ككريستوس يسوس كالونا يتقبلون تقبلو يا زون يا زنجي ستيل يا سو غنا ملو على هونم سوتش تنقلون عالم بدم بيتكمو بتال اهو يتتكمو بتن سوتش يدغمتون عالم يموارتون عالم يتكم اهو بدم بيتتكمو بتن نجر جن بزي هلو است يميتكمو تكم ويم يميمطالاچو هايل جن لنسو ربيلو بيتنياون بزي عالم بالله فطرتاوي عالم لاي بالله اوقات تتقمو يونا نجر انديساكالت بيادرك ستيل يا سو دغمو چوهتنا طياقيوس مغباتو ايقرم سيجو تشاچون انسونا زاري اغزابر املاك بهيوتي لاي دنق نغر يارغال بلو مكنياتوم بلو يمطاحوت بلو يغزابر بيت نو يصلوت بيت نو املاكي غان يمطاحوت املاكي دغمو انين زي سيطراي لني بلو يميازغاچو عند تامرات انداله امنالو ስለዚህ በሉ እዚህ መጥቼ ተአምራቴን በሉ አሁን እቀበላለሁ አሜን አሹ ኢየሱስ የተባረከ ይሁን ክብር ለኢየሱስ ይሁን ዛሬ እግዚአብሔር አምላክ ለናንተ ምናልባት ባለፉት ሁለት ጊዜ በደብረዘይት ቢሾፍቱ ከተማ መጣችሁ የነበራችሁ ሰዎች አላቅም ግን እግዚአብሔር አምላክ ዛሬ ለያንዳንዳችሁ የተዘጋውን ከፍታለሁ ብሏል አዎ አንድ ሰው ጮሆስቲ የተዘጋውን ይከፍታል ብሎ በህይወቱ ላይ በጣም በጤና አቅጣጫ ብዙ የተዘጋ ነገር ያለው ሰው ይከፈትለታል አሜን በኢኮኖሚ አቅጣጫ የተዘጋ ነገር ያለው ሰው ይከፈትለታል አሜን በትዳር አቅጣጫ የተዘጋ ነገር ያለው ሰው ይከፈትለታል በሰላም አቅጣጫ የተዘጋ ነገር ያለው ሰው ይከፈትለታል አሜን በቅድ በፕላን አቅጣጫ ምንም ነገር ያላየ የተዘጋ ነገር ያለው ሰው ይከፈትለታል አሜን ሲከፈት ሁለንተናዊ ሆነ መከፋፈት በህይወታችሁ ላይ ይመጣል አሜን ይሄ ቃል ለኔ ነው የሚል ሰው ጮሆ አሜን ይበል አሜን ጮክ በሉና ይከፈትልኛል በሉ አኔ አሜን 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 ኢየሱስ ክርስቶስ እንደዚህ አለ እናንተ ሸክማችሁ የከበዳችሁ ወደኔ ነው እኔ መልላችኋለሁ አሳርፋችኋለሁ ወደ ኢየሱስ ክርስቶስ የሚመጣ ምን ይላል ያርፋል አሜን በቃሌ ብትኖሩ ቃሎቼም በእናንተ ቢኖሩ እኔና አብን መጣለን በሱ መኖሪያ እናደርጋለን ወደ ጌታ የመጣ ሰው እዚህ ውስጥ አለ እዚህ ውስጥ ከጌታ ጋር ይሆነ ኢየሱስ ክርስቶስ እንደዚህ አለ እኔና አብን መጣለሁ በእናንተ ምን መኖሪያ سي اب بني نورال بلو چوهنا ولد بني نورال بلو اني بلو يا جيتاي منوريا ناي بلو ناچو چوك بلاچو تناغرو منوريا ناي بلو اني بلو يا املاكي يا جيتاي منوريا ناي بلو بني منور يا زلالم يوتالوال ቢሞትም እንኳን እኔ ምን እለዋለሁ አስነሳዋለሁ አሜን ትንሳኤና ህይወት እኔ ነኝ በጌታ ያመናችሁ የኢየሱስ ክርስቶስ ይሆናችሁ አሜን በርሱ ያመናችሁ አሜን ብትሞቱም እንኳን ትነሳላችሁ አሜን አንድ ሰው ጮሆ የጌታ ነኝ ይበል የጌታ ነኝ ጮሁና የጌታ ነኝ ይበሉ የጌታ ነኝ በሌላ ስፍራ እግዚአብሔር አምላክ ሲናገር ህግ በሙሴ ተሰጠ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ ይላል እሺ በክርስቶስ ኢየሱስ ሆናችሁ ጸጋ የተቀበላችሁ እውነት የተቀበላችሁ ጆቻችሁን አንሶ እንኳን ደስ አላችሁ አሜን ጸጋው በእናንተ ውስጥ አለ አሜን እውነት በእናንተ ውስጥ አለ አሜን ህይወት በእናንተ ውስጥ አለ አሜን አንድ ሰው ጮሆ አሜን ይበል አሜን ለተቀበሉት ሁሉ ግን በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው እነሱ ከስጋና ከደም ፍቃድ አልተወለዱም በእግዚአብሔር ፍቃድ ተጸንሰው ወይም ተወልደው መጥተዋል እንጂ አሜን አሜን እስኪ ጆቻችሁን አንሱና እኔ በሉ እኔ
ኢየሱስን ይበሉ ኢየሱስን ተቀብያለሁ ተቀብያለሁ እስኪ አንድ ሰው ተቀብያለሁ ይበል ተቀብያለሁ የጌታ ነኝ ይበሉ የጌታ ነኝ ስለዚህ ይበሉ ስለዚህ በስጋ ፍቃድ በስጋ ፍቃድ በስጋና ደም ፍቃድ በስጋና ደም ፍቃድ ወደዚህ ምድር ወደዚህ ምድር አልመጣሁም አልመጣሁም በእርሱ ይበሉ በእርሱ ሆኜ ይበሉ ሆኜ መጥቻለሁ መጥቻለሁ ሃሌሉያ አሜን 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 የምናገራችሁ ጥቂቱን በክርስቶስ ኢየሱስ ይሆነላችሁ ነው አሜን እሺ እንኳን ሆነልኝ የሚል ሰው ልልታ ለጌታ አምጣ እናንተ በክርስቶስ ይሆናችሁ ደግሞ በእግዚአብሔር አብ ቀኝ በክርስቶስ ኢየሱስ ምን ብላችኋል ተሰውራችኋል እሺ እኔ በርሱ ውስጥ ነኝ በሉስ ተሰውር ያለው በሉ ተሰውር ያለው አሁን እኔ አልኖርም በሉ አሁን እኔ አልኖርም ነገር ግን በሉ ነገር ግን ክርስቶስ በኔ ይኖራል በሉ ክርስቶስ በኔ ይኖራል አሜን አሜን እግዚአብሔር ቃል ሲናገር ኢየሱስ ሁሉም ነው ሁሉም ደግሞ በሁሉ ነው ይላል ኢየሱስ ሁሉ ይሆነላችሁ እስቲ እጆቻችሁን አንሱ ክርስቶስ ሁሉ ይሆነላችሁ አዳኙ ሁሉ ይሆነላችሁ ሁሉ በሁሉ ይሆነላችሁ እስቲ እጆቻችሁን እንዳነሳችሁ ባፋችሁ እልልታ ጮህ ጭብጨባ ፉጨት ለጌታ ለኢየሱስ ክርስቶስ ክብር አሜን አሜን ሰው የፈለገውን አይነት ፓወር ወይም ኃይል ተጠቅሞ የሆነ ነገር ተቀበልኩ ቢል በርግጥ ያ የመጣው ኃይል ከብርሃን ዓለም ወይም ከክርስቶስ ኢየሱስ ካልሆነ የተቀበለውን ተቀብሎ የያዘውን ያዝ እንጂ ስቲል ያ ሰው ገና ሙሉ አልሆነም ሰዎች ጥንቆላውን ዓለም በደም ቢጠቀሙበታል አዎ የተጠቀሙበት ነው ሰዎች የድግምቱን ዓለም የሟርቱን ዓለም ይጠቀሙ አዎ በደንብ እየተጠቀሙበት ነው ነገር ግን በዚህ ሁሉ ውስጥ የሚጠቀሙት ጥቅም ወይም የሚመጣላቸው ኃይል ግን ለነሱ ረብ የለው ወይም ደግሞ የበለጠው ኃይል ሲገለጥ የተያዙት ወይም የተገናኙት ኃይል ይፈርስባቸዋል አንድ ሰው አሜን አለ አሜን በየትኛውም በዚህ ዓለም ባለ ፍጥረታዊ ዓለም ላይ ባለ ዕውቀት ተጠቅሞ የሆነ ነገር እንዲሳካለት ቢያደርግ የሆነ ነገር እንዲከፈትለት ቢያደርግ ስቲል ያ ሰው ደግሞ ጩኸትና ጥያቄውስ መግባቱ አይቀርም እናንተ የተሳካላችሁ ወደ ኢየሱስ የመጣችሁ ቀን ነው አሜን እኔ የተሳካልኝ በሉ እኔ የተሳካልኝ ክርስቶስን በማመን ክርስቶስን በማመን ወደ ፍቅሩ ልጅ መንግስት ወደ ፍቅሩ ልጅ መንግስት የገባውለት በሉ የገባውለት ያን ቀን በሉ ያን ቀን ሁሉም ነገር ተሳክቶልኛል ሁሉ ነገር ተሳክቶልኛል ሃሌሉያ አረ አንድ ሰው ጮሆ ተሳክቶልኛል ይበል ተሳክቶልኛል መቼ ነው የተሳካለሰን ዛሬ አሁን እኔ ጸልየልህ ከምትቀበለው ነገር ወይም ዛሬ ልትቀበለው ካለ ነገር ጋር ስትገናኝ አይደለም የተሳካላችሁ የድል ሁሉ ራስ የሆነውን ክርስቶስን ያገኛችሁለት ነው አሜን ምክንያቱም ዛሬኛ መንፈልገውን ነገር አንዳንዶች አጭበርብረውም ካጋንንት ጋር ሄደውም ጠንቋይ ጋር ሄደውም በጥበብም በምንም የሆነ ነገር እንደተቀበሉ ሊመስላቸው ይችላል አንተ ግን ይሄን ስኬት ብለ ሳይሆን ራስ የሆነውን ክርስቶስን ያገኛውለታ ያን ጊዜ ሁሉም ነገር ተሳክቶላችኋል አሜን አንድ ሰው ጮህ ተሳክቶልኛል ይበል ተሳክቶልኛል አንዳንድ ጊዜ እናንተ ከተጠጋችሁት ነገር አንጻር ነው የእናንተ ነገር የሚወሰነው ካለው ተጠጋ ወይ ካለው ቅረብ ነው የሚባሉ አይደለም ራሱ አባባሉ ራሱ ለምሳሌ ትልቁ ያለም ሀብታማ ነው እንዴ በቅርቡ ሁላችንም የሚገባን ቢል ጌት እንበል ከሱ በኋላ የመጡ አሉ ቢል ጌት ከእናንተ ጋር ዘመድ መሆኑ ነው እናንተ ከሱ ጋር ዘመድ መሆናችሁ ነው የሚጠቅመው እሱ ከእናንተ ጋር ቢሆን አሁን ከኛ ጋር ከኔ ጋር ቢሆን ባይሆን ምን ይጎልበታል የሚጠቅም ከሆነ እኔ ከሱ ጋር መሆኔ ነው የሚጠቅመኝ እውነት ውሸት እውነት ነው እውነት ውሸት እላችሁ የእናንተን ነገር በዚህም ዓለም በዛኛውም ዓለም የሚወስነው የተጠጋችሁና የገባችሁበት ዓለም ነው አሜን አላለም አንድ ሰው አሁን አላችሁ ምንም ባዶ እንደሆናችሁ ዜሮ እንደሆናችሁ ምንም ረዳት እንደሌላችሁ ማንም አጠገባችሁ እንደሌለ ካሰባችሁ ወድቃችኋል ምክንያቱም የገባችሁት በክርስቶስ ኢየሱስ ወደ እግዚአብሔር ዓለም ወደ ትልቁ መንግስት ነው አሜን አሜን እዛ ውስጥ የገባችሁበት መግባት የምትቀበሉትን ነገር ይወስነዋል አሜን አንድ ሰው ጮሆ ገብቻለሁ ይበል ገብቻለሁ ስለዚህ አንዳንድ ጊዜ ኪዳን ማድረግ የሚጠቅመው ወይም ስምምነት ወይም ደግሞ አብሮ መኖር ወይም መቀራረብ መገናኘት የሚጠቅመው ለትንሹ ነው እንጂ ለትልቁ አይደለም እኛ ትናንሽ ሆነን ግራ ገብቶን የምንሄድበት በጠፋ
የዳንበት በዛ ዘመን ኢየሱስ ዝም ብሎ መንገል ላይ አገኘ አሜን አንድ ሰው ጮሆ ጌታን በሉ እስቲ ጌታን አግኝቻለሁ አግኝቻለሁ እሱን ከያስክ በሉ እሱን ከያስክ ሁሉም ነገር ይሆንልኛል ቁጭ በሉ ለዚህ ነው እግዚአብሔር ቃል ሲናገር አስቀድማችሁ የሰማዩን መንግስትሹ ማለት ትልቁን ፈልጓል ሌላውስ ይጨመራል ስለዚህ አስቀድሞ የሚፈልግ ነገር አለ ማለት ለምን አስቀድመን የምንፈልገው ነገር የኛን የምንቀበለውን ወይም እኛ ጋር የሚደርሰውን ነገር የሚወስነው ቀድመን የገባንበት ነው ለዚህ ነው አስቀድሜ እናንተ መጀመሪያ ድል ያረጋችሁት ወደ ጌታ የመጣችሁ ቀን ነው አሜን በቃ አንቺ ጨርሰሃል እሱን ያገኘው ቀን ጌታን ያገኘሽ ቀን ወደ ኢየሱስ የመጣሽ ቀን ሁሉም ነገር ተጀመረ አሜን አሜን አረፍ በሉ ስለዚህ አንዳንድ ጊዜ ምን መሰላችሁ በደንብ ገብቷችሁ ኮኔክት አርጋችሁ የምትጠይቁትን ነገር እንዳገኛችሁ ወይም እንደተቀበላችሁ እርግጠኛ ሆናችሁ እንድትሄዱ ስለምፈልግ ክብር ለኢየሱስ ይሁን አሜን እስኪ አሜን የሚል ሰው አሜን ስለዚህ የምትቀበሉትን የምትወስኑ የሚወስነው ነገር ምን ነው የተጠጋችሁበት ዓለም ወደ ጌታ ጠጋ በልሃለሁ ይበሉት ምን አልባት ካሌብ ለዚህ ውስጥ ይሄን ወደ ክርስቶስ በርግጥ ተጠግተሃለሁ ይበሉት መታሃለሁ ወደዚህ ቸር ጌታ በሉት ወደዚህ አዳኝ ጌታ መታሃለሁ ይበሉት መጣከው ነው ማለት በቃን ተጨርሳል እስኪ አሜን አሜን ጆቻችሁን አንሶን የምቀበለውን የሚወስነው በሉ የምቀበለውን የሚወስነው የተገናኘውት ነገር ነው የተገናኘውት ነገር ነው የተገናኛችሁት ነገር የምትቀበሉትን ይወስናል እውነት ውሸት የቀትር ጋነ ካገኘ በየሄድክበት አረፋ እየደፈክ ትልቃለ እውነት ውሸት አይደለም ወይ በፍላጻ የተገኘ ሰው ጉበቱ ተሰንጥቆ ወር ደግሞ ጉበቱ ላይ ተወክቶ በሽተኛ ይሆናል ምክንያቱም ከለሊት ግርማ ከሚያስደነግጥ ፍላጻ በቀን ከሚወረወር ምን እንደሚለው እነኚህ ነገር ያገኘህ ነገር ውጤቱን ይነግራል እንኳን ደስ አላችሁ አሜን መጋኛ ዛሬ ይመታል አሜን ሰባሪው ዛሬ ይሰበራል አሜን ጨለማ ዛሬ ይወጋል አሜን አንድ ሰው ጮህ አሜን ይበል አሜን ስለዚህ የምትቀበሉትን ነገር የሚወስነው ፈውስ ቢሆን ደስታ ቢሆን ክብር ቢሆን የሚወስነው እናንተ የተጠጋችሁት የገባችሁበት ያ የክብር ዓለም ነው አሜን እንኳን ደስ አላችሁ አሜን አስቀድሜ ነገርኳችሁ በክርስቶስ ኢየሱስ የተጠጋችሁትን ዓለም ነው አሜን አንድ ሰው ጮሆ አሜን ይበል አሜን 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 አንዳንድ ጊዜ የሆነ ነገር እንቢ ተብላችሁ ሁሉን ነገር እሺ ካስባላችሁና ለምሳሌ በፍርድ ቤት ወረቀት ነገር ከጨረሳችሁ በኋላ እንቢ ሲላችሁ የነበረ ገና ሲያያችሁ ሰው የነግሬ ነበር ምናምን ምናምን ብሎ ገና ሲያወራ ወረቀቱን አውጥታችሁ አንዴ ስታሳዩት ይሄው አሁን መብታል ልክ እንደሚል እንደዚህ አሜን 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 አይ ካንተ ጋራ ለዚህ ነው ኢየሱስ እኔ አለ እስከ ዓለም ፍጻሜ ከናንተ ጋር ነኝ አልተዋችሁ አልጥላችሁ እርግጠኛ ናችሁ እስቲ ኢየሱስ ሁሌ አብሮኝ ነው በሉ ኢየሱስ ሁሌ አብሮኝ ነው ስለዚህ የምትፈልጉት ነገር የምትጠይቁት አብራችሁ ነው አሜን አሜን አላለም አንድ ሰው አሜን የምትፈልጉት ነገር የምትቀበሉት አብራችሁ ነው አሜን አልተውም ያለ እግዚአብሔር እንደዚህ ያለ ጽዮን ሆይ አልተውሽም አልረሳሽም አልጥልሽም በጄ መዳፍ ቀርጨሻለሁ ከጄ ማንንም አይነጥቅሽም አሜን ሲ ከኔ ጋር ያለው በሉ ከኔ ጋር ያለው ከሁሉ ይበልጣል ከሁሉ ይበልጣል ብቻዬን አይደለሁም በሉ ብቻዬን አይደለሁም በሳቱ ውስጥ ልታልፉት ይችላልላችሁ በወጀቡ ውስጥ ልታልፉት ይችላልላችሁ ተራራ ከፊታችሁ ሊኖር ይችላል በሽታ ሊኖር ይችላል ጥያቄ ሊኖር ይችላል አንድ ሰው ግን ብሊክ ብሎ ብቻዬን አይደለሁም ብቻዬን አይደለሁም ቁጭ በሉ ብቻዬን አይደለሁም አሜን አሜን ስለዚህ አሁን እናንተ የጠየቃችሁትን ጥያቄ መቀበላችሁ ወይም የጠየቃችሁትን ጥያቄ እንድትቀበሉ የሚያደርገው ከናንተ ጋር ያለው ነው አሜን ትልቁ ከኔ ጋር አለ የሚል ሰው ትልቁ ከገኔ ጋር አለ የሚል ሰው ትልቁ ከኔ ጋር አለ ስሙኝ አንዳንድ ጊዜ የሆነ ነገር እንዲከፈት የምታዙት ከናንተ ጋር ካለው አንጻር ካልሆነ አይከፈትም አሁን ይወላችሁ መንፈሳዊ ነገር ሲምታታ ጸለይኩ ምንም መልስ የለም አየ ብቻ ነው የምትጮሆ ካንተ ጋር ያለው አብሮ እንዲሰራ አላው አላረክም ከፈት ዝጋ
ጮህሽ መልስ የለም ለምን ካንቺ ጋር ካለው ካንተ ጋር ካለው ጋር እየተጠቀምከ አይደለም ሁል ጊዜ አንድ ነገር እንድትቀበሉ ወይም ልትቀበሉ ስትሉ ከናንተ ጋር ያለው ማን እንደሆነ ካመናችሁ ትቀበላላችሁ አሜን አንድ ሰው አሜን ይበል አሜን ኢየሱስ ክርስቶስ እንደዚህ አለ እኔ አለና ህይወት ነኝ አለ እኔ ያልና መንገድ ነኝ አለ አሜን እኔ ያልና ከሰማይ የወረደ እንጀራ ነኝ አለ አሜን እኔ ያልና ትንሳኤ ነኝ አለ አሜን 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 እስኪ አንድ ሰው ጮህ አሜን ይበል አሜን እኔ ያልና ደግሞ ህይወት ነኝ አለ አሜን እኔ ያልና እውነት ነኝ አለ አሜን ኢየሱስ ክርስቶስ እኔ ብሎ ሰባት ሜጀር ነገር ዋና ነገር ነግሮናል አንድ ነገር ልንገራችሁ ዛሬ በሮቹ አውቀው ይከፈታሉ አሜን የትዳር በር የሥራ በር የኢኮኖሚ በር አሜን የስኬት በር አሜን የከፍታ በር አሜን ክርክሮቻችሁን ሁሉ የሚያይ እግዚአብሔር መንፈስ ዛሬ በሮቹን አውቆ ያስከፈትላችኋል አሜን እስኪ አንድ ሰው ጮሆ አውቆ ይከፈታል በሉ አውቆ ይከፈታል ቁጭ በሉ እግዚአብሔር ቃል ሲናገር ጴጥሮስን ጨምሮ ያሰረው ንጉስ በንጋታው ሊያስገድለው ነው መጽሐፍ ቅዱስ እንደሚል ምክንያቱም ከዛ በፊት ያዕቆብን አስገድሏል እና ዮሐንስን አሳርዷል ደግሞ ጨምሮ ደግሞ ጴጥሮስንና ሌሎችን ሐዋርያቶችን ጨምሮ አሰራቸው ይላል ግን ከታሰሩ በኋላ እግዚአብሔር አምላክ ማን ላከ ይላል የእግዚአብሔርን መልአክ ላከ ጎኑን መጥቶ አስነሳው ይላል ከተነሱ በኋላ ግን መውጣት ነበረባቸውና ሲወጡ የበር መቀርቀሪያ ሚከፍት ዘበኛም አልነበረም የበር መቀርቀሪያውን መልአኩም በእጁ ነካይልም ጴጥሮስም ከፊት ሮጥ ብሎ ሰረገላውን ከፈታይልም ወደ በሩ ሲጠጉ የተዘጋው በር አውቆ ይከፈትላቸው ነበር አሜን አሁን ጴጥሮስ በዚህ ሁሉ ተደንቆ እንዴት በሩ ሊከፈት ቻለ ብሎ ካሰበ አብሮ ካለው ነገር የተነሳ የእግዚአብሔር መልአክ አብሮት ነበር ጴጥሮስ ከዛ በፊት አገልግሏል ከዛ በፊት ብዙ ነገር ሆኗል ግን አንድም ቀን እንደዚህ አይነት ጉዝ ነገር አውቆ ሲከፈትለት ብሎ መጻፍም አልነገረንም የተከፈተለት ግን ከምን የተነሳ ነው አብሮት ከመጣው አብሮት ከተላከው መልአክ የተነሳ ነው አሜን ዛሬ ለአንድ ሰው እናገራለሁ አሜን የትኛውን በሮቻችሁ አሜን እናንተ ከገባችሁበት ዓለም የተነሳ አሜን በሮቹ አውቀው ይከፈታሉ አሜን አንድ ሰው ጮሆ በሮቹ አውቀው ይከፈታሉ ይባል በሮቹ አውቀው ይከፈታሉ እጆቻችሁን ከኔ ጋር ያለው በሉ ከኔ ጋር ያለው በዓለም ካለው ይበልጣል ከኔ ጋር ካለው የተነሳ የተዘጋ በር ይከፈታል አሜን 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 ማሃናቪያ ሩቫሻ ካፓራቫዲያ እግዚአብሔር አምላክ ዛሬ በእናንተ ከሚገለጠው ወይም አብሮ ከሚመጣው ክብር የተነሳ አሜን እግዚአብሔር አምላክ የተዘጋውን ያስከፍታል አሜን በሌላ አጭር አማርኛና አነጋገር የእናንተን በር ለመከፈት ወይም ደግሞ የእናንተን በር ለማስከፈት እናንተ ከሆነ ነገር ጋር መገናኘት አለባችሁ አሜን ወይ እላያችሁ ላይ ቅባት መምጣት አለበት አሜን ወይ እግዚአብሔር መልአክ አለበት አሜን ወይም ክርስቶስ ኢየሱስ ከእናንተ ጋር እንዳለ እርግጠኛ መሆን አለባችሁ አሜን ብቻ በሩ አውቆ የሚከፈተው ከእናንተ ጋር ስላለው ነገር የተነሳ አሜን ዛሬ በጌታ በኢየሱስ ስም አሜን በር የሚያስከፍት ቅባት በላያችሁ ላይ ይምጣ አሜን ስትጠጉት በሩ አውቆ እንዲከፈት የሚያረግ ቅባት አሜን በኢየሱስ ስም በላያችሁ ላይ ይምጣ አሜን እስኪ አውቆ በሉ አውቆ ይከፈታል እቺን ቁልፍ ብቻ ያዙልኝ በሮቹ አውቀው የሚከፈቱት እናንተ ከያዛችሁት ነገር የተነሳ ነው አጠገባችሁ ያለውን ሰው በሮች የሚከፈቱት አንተ ከያዝከው ነገር የተነሳ ነው በሉት ከምን የተነሳ ነው እስኪ እኔ ከያዝኩት ነገር የተነሳ ነው እኔ ከያዝኩት የተነሳ አብሮ ካለው ነገር የተነሳ በሮች አውቀው ይከፈታሉ ይላችሁ ከኛ የተነሳ አይደለም አብሮን ካለ ነገር የተነሳ yes
بروش من يلالو أوكاو يكفتالو أوكاو من يلالو يكفتالو أوكي أهم مس أفكر دوسات شنوات أنا إسحاق مرافع سدس كتر هلت ليالون كالنا نبال إسحاق حاس سدس كتر هلت عند زيلان أونتن يميت أبك صادق حزب يقبازند بروشن كفتو أون أنت لين من الوين أونتن يميت أبك بلو صادق حزب يقبازند بروشن كفتو አንድ ሰው አሜን ይባል አሜን ስሙኝ እውነት ማን ነው ኢየሱስ ነው ጽድቅ ያለ ሥራ ከእግዚአብሔር ልጅ ከክርስቶስ ኢየሱስ የተነሳ በነጻ የተሰጠን ስጦታ ስለሆነ እኛ ጻድቅ ነን እስኪ አንድ ሰው ጻድቅ ነኝ ይባል ጻድቅ ነኝ ጽድቅ በሉ ጽድቅ የኔ የሥራው ውጤት ሳይሆን ክርስቶስ ጌታዬ በጨረሰው የመስቀል ሥራ የተቀበልኩት ነጻ ስጦታ ነው እኔ ጻድቅ ነኝ ይበሉ እኔ ጻድቅ ነኝ መጽሐፉ ደግሞ እውነትን ለሚጠብቅ ጻድቅ ሕዝብ ይገባ ዘንድ በሮችን ክፈቱ አሜን አሁን አንተ አይደለም ዛሬ የምትከፍተው አናሚራ ዱቫ ሻኪያ ፑራ ቫሳ ፕሪዲያማ ና ወንድሜ እዚጋ ቁም ሃሌሉያ ናንተም ወንድሜ አዎ ናንተ ወንድሜ እዚጋ ቁም ፊቱን ወደ ሷዙ አዎ እዚጋ በራል በሩን የምትከፍተው በቀኝ እጅ ነው የምትከፍተው ደግሞ ወደዚህ ነው ክፈተው እስቲ ቀኝ እጅ አመሰግናለሁ በቀኝ እጅ ነው የምትከፍተው ወደዚህ ነው ክፈተው እስቲ አመሰግናለሁ እስቲ ለሁለት ክፈቱት አመሰግናለሁ ስሙ ኢየሱስ ይባረክ እዚጋ በራል እግዚአብሔር አምላክ በሮች እንዲከፈቱ የተናገረው ለበር ከፋቾች ነው ማንኛውም ነገር በመንፈስ ዓለም በራሉ ጤና ብትፈልጉ በር ካልተከፈተ አትፈወሱም ፈውስ ብትፈልጉ በረከት ብትፈልጉ ባርኮት ብትፈልጉ ወይም ደግሞ የሆነ ስኬት ድል ብትፈልጉ የድል በር አለ የስኬት በር አለ ሲከፈት ብቻ ነው መልካም የሚሆነው በመንፈስ ዓለም ያሉትን በሮች የሚያስከፍት ደግሞ ሁሉ ጊዜ በር ጋር ይቆማል ትዛዝ የመጣው ከላይ ነው እውነትን ለሚጠብቁ ጻድቅ ህዝብ ይገቡ ዘንድ በሮችን ክፈቱ የተባለው ይሄ ወንድሜ እናንተ ናችሁ የናንተ ምሳሌ ነው ይሄ ወንድሜ እውነትን የሚጠብቅ ጻድቅ ህዝብ ነው አሁን ከዚህ በፊት ተከፈት ምናምን ይያላችሁ አስከፍታችሁ ሊሆን ይችላል ወይም እየታገላችሁ ሊሆን ይችላል ወይም ደግሞ በሮችን አስከፍት ብላችሁ ለሆነ ሰው አጸለያችሁ ሊሆን ይችላል አሁን እሱ ለዛሬ አስቀምጡት አለ እግዚአብሔር ሌላ አሰራር አለ አለ አንተ ብቻ ዝም ብለህ እውነትን የሚጠብቅ ሰው ሁን አለ አንተ ብቻ ዝም ብለህ በጽድቅ የምትኖር ሰው ሁን አለ አሜን አንተ ብቻ ከጌታ ጋር ባለህ ነገር በርታ አለ አሜን ይህንን ስታደርግ ላንተ የተባለልህ ቃል ይሆናል ምን አለ ካላችሁ እውነትን ለሚጠብቅ ጻድቅ ህዝብ ይገቡ ዘንድ በሮችን ክፈቱ ክፈቱ የተባለው ለሱ ሳይሆን በሩ ላይ ለቆሙት ነው አሁን በር ላይ የቆሙት ማንንም ይሁን ምን ትዛዝ መጥቷል ያንተን ኳሊፊኬሽን ወይም የእውነት ኑሮና የጽድቅ ላይፍ ያየ ሰማይ አንድ ትዛዝ አዟል ክፈቱ ብለዋል አሜን ማዲጋ ሮቫ ሳፕሪዲያ አሜን አሁን ይከፈት ሳትል አሜን ዝም ብለህ ወደ በሩ ስትጠጋ የሚከፍተው ይከፍታል አሜን ሻዳ ባጋሪ ባዲያ ማሶፖ ለምን ካልከኝ አንተ ጻድቅ ህዝብ በክርስቶስ ኢየሱስ የበራል ወደ ክብር የተጠራ አትታገልም ከዚህ በኋላ በሮች ትግል አይሆኑ ላንተ የተባለ ትንቢት አለ እሱ ዛሬ በኢየሱስም በሕይወታችሁ ፈጸመ አሜን ላንቺ የተባለ ትንቢት አለ አሜን ያ ትንቢት ትዛዝ ነው ኢየስ ያ ትንቢት ትዛዝ ነው ዛሬ እያንዳንዳችሁ ትዛዝ ከላይ ከመጣ በሚቀጥለው 7 ቀን ውስጥ በሮች ተከፍቶ ታገኛላችሁ አሜን አንድ ሰው አሜን ይበል ባካችሁ አሜን ያማስ ወካው ስሙኝ እውነትን ለሚጠብቅ ጻድቅ ህዝብ ይገባ ዘንድ በሩን
ነው የተባለው አሜን መግባት ትፈልጋላችሁ አዎ ወደ ክብር አዎ መግባት ትፈልጋላችሁ ወደ ስኬት አዎ መግባት ትፈልጋላችሁ ወደ ድል አዎ መግባት ትፈልጋላችሁ ወደ ተፈረፈረፈ ዓለም አዎ መግባት ትፈልጋላችሁ ወደ ከፍታ አዎ መግባት ትፈልጋላችሁ ወደ ስኬት አዎ እግዚአብሔር እንደዚህ ብሏል ለበር ያጆቹ ክፈቱ ተብሏል አሜን ይገቡ ዘንድ በሮችን ክፈቱ እየመጣ ነው እየመጣ ነው አንተ ሰምታለህ እየመጣ ነው ሂድ ክፈቱ ሻጋዲያማ በቃ ራዲያ ጋር ተፈሰብያማ ታካሻፋ yes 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 ሲሙ ይሄ ሰው ይከፈት ብሏል አላለም ብሏል ወይ አላለም በሮቹ ይተርተሩ ብሏል አላለም ለበሩ ጸልዮን አልጸለየም ምንም ነገር አላረገም እውነት ነገር ግን እውነትን የሚጠብቅ ነው yes ጻድቅ ህዝብ ነው በደም የተዋጀ ህዝብ ነው እግዚአብሔር አምላክ ለነዚህ የተናገሩትን ቢታለ እውነትን ለሚጠብቅ ጻድቅ ህዝብ ይገባዘን በሮችን ክፈቱልኝ እለፍ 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 ካፓ ካፓ በናዝሬቱ ጌታ በኢየሱስ እያንዳንዳችሁ ዛሬ እግዚአብሔር አምላክ ትገቡዘን በሮች ተከፍቷል ብሎ አሜን ያንተ ስራ አንድ ስራ ነው ያንቺ ስራ እውነትን መጠበቅ አሜን ያንተ ስራ በጽድቅ መኖር አሜን ያንተ ስራ እግዚአብሔርን በመፍራት መኖር አሜን ያንቺ ስራ በህይወት መገለጥ አሜን ስለበር አትጨነቂ ከዚህ በኋላ ክፈቱ ተብሏል አሜን ለምን ሲባል ይገቡ ዘንድ አሜን ወደ ክብር ትገባላችሁ አሜን ወደ ከፍታ ትገባላችሁ አሜን ወደ ክብር ትገባላችሁ አሜን ወደ ፈውስ ትገባላችሁ አሜን ወደ ስኬት ትገባላችሁ አሜን ወደ ድል ትገባላችሁ አሜን ክፈቱ አሜን እግዚአብሔር እንደዚህ ብሏል ክፈቱ አሜን ክፈቱለት አሜን እግዚአብሔር እንደዚህ ብሏል ሰምታችኋል ወይ ክፈቱላት አሜን ትግባ አሜን ክፈቱለት አሜን ይግባ አሜን ክፈቱ ክፈቱ አሜን አንድ ሰው ጮሆ ክፈቱ ተብሏል በሉ ክፈቱ ተብሏል ማን ነው እንዲሳካለት የሚፈልግ ሰው ማን ነው ክብር የሚፈልግ ሰው ማን ነው ስኬት የሚፈልግ ሰው እግዚአብሔር እንደዚህ አለ ክፈቱ አሜን አጠገባችሁ ያለውን ሰው እግሩን አንሳ በሉት ወደፊት ተራመድ በሉት ግባ በሉት ግባ በቃ ሐላቢያና አሩቫ ሐሺታ ዳሊባኒያ ዶባሳ ይገቡ ዘንድ በሮችን ክፈቱል ለምን ካልክ እውነትን ይዛል አሜን ለምን ካልክ ጽድቅ ይዛል አሜን ለምን ካልክ እውነትን ይዛል አሜን ሃሌሉያ እውነትን ለሚጠብቅ ጻድቅ ህዝብ ይገቡ ዘንድ በሮችን ክፈቱ አሜን አጠገባቸው ያለውን ከዚህ በኋላ አትሳቀቅ በሉት አትሳቀቂ አትሳቀቅም ትገቢ ዘንድ በሮቹ ተከፍተዋል ተከፍተዋል ግባ በሉት ግባ ያማሰ ግባ የእግዚአብሔር መንፈስ የሚያስከባ ሰዓት በላያችሁ ላይ ያስከባ ግባ ለጌታ አሜን እንዴት ያላችሁ ወዮ ያላችሁ በጣም የተደነቃችሁ እስከዛሬ ድረስ አንድ ነገር እንዴት ይታገላል ያላችሁ የምስራች ግባ አሁን የምስራች ግባ አሁን የምስራች አሜን ግባ አሁን አሜን አንድ ሰው ግባ ከተባለ ምን ይላል እገባል እግዚአብሔር እንደዚህ አለ ግባ አንተ የምታገኘውን የምትቀበለውን ነገር የሚወስነው ምንድነው ካልከኝ አንተ ያስከው ነገር ነው አሜን የተጠጋው ነገር ነው አሜን ሲውነትን የሚጠብቅ ጻድቅ ህዝብ
يو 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 لوك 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 ايه هو اللو جوتشو نانسو ايه هو اللو ايه هو اللو اغزابر اندزي لحال غبا امين بروچ ميكفتوز لمندنو لمغبات سلازي اغزابر من قال يغبو زند بروچ بروچن كفاتو يغبو زند بروچن كفاتو يغبو زند بروچن كفات عند سو اغزابر لماغلغل سيساكالتا يالو امين عند سو لنغد سيساكالتا يالو امين عند سو لكفتا سيساكالتا يالو امين عند سو لكبر سيساكالتا يالو امين عند سو لكدوس سيساكالتا يالو امين اي بروفيسور تساكا يغبا زند بروچن كفاتو يغبا زند بروچن كفاتو يغبا زند بروچن كفاتو زاري طلاتوቻችሁ ጉድፈላባቸው አሜን ምክንያቱም ማንንም የትኛውም ኃይል ነው ማለት አይችልም አሜን በሮች ተከፍተዋል አይ ፕሮፌሰር አሜን ተከፍተዋል አሜን የምትጠብቂው ጌታ በሮችን ከፍቶልሻል አሁን አሜን ሃሌሉያ አዲል ሃና ቡር ሀባጋዲያ ባሳፋ ሪማሃዳቢያ ጋቢ ባሳፋ There is a revelation door. የመገለጥ በር አለ. እያንዳንዳችሁ እግዚአብሔርን ታገለግላላችሁ. አሜን. የመገለጥ በር አለ. አሜን. ጳውሎስ ይሄንን ደጅና በር አይቶታል. አሜን. እግዚአብሔርን ቃል በግልጥ እናገር ዘንድ እግዚአብሔር ደጆችን እንዲከፍትልኝ ስለኔ ጸልዩአለ. ደጆችን እንዲከፈቱ ዛሬ ጸልያለ ደጆች ካፋቶ አሜን ሽከብዘን በሮችን ዛሬ እግዚአብሔር አምላክ አይኖቻችሁን የሚከፍት ሰዎች አለ አሜን ዛሬ እግዚአብሔር አምላክ መንፈሳዊ ጆሮአችሁን የሚከፍታላችሁ አሜን ዛሬ እግዚአብሔር አምላክ በስኬት የሚባርካችሁ አላችሁ አሜን ብዙ ነገር የተጨናገፈባችሁ የተዘጋጋባችሁ የምስራች ዛሬ ሽከብዘን በሮችን ክፈቱ ብሏል እግዚአብሔር አሜን ይከፈታ አሜን ሰይጣን በመርቱ ዓለም አንተን ማስለቀስና አንቺን ማስለቀስ ወይ ማስቆም ሲፈልግ አንቺን የሚያገኘው በምን እንደሆነ ያቃል የምትፈልጊው ቦታ እንዳትደርሺ በምትፈልጊበት መንገድ ያለውን በር ዘግቶ ነው የሚቀመጠው ይወላሽ ይዘጋዋል ዝግት ያረጋል ስትሄጂ አይሆንም ተበሳጭተሽ ልብሽ ተሰብሮ ትመለሻል በዚህም ትሞክሪያለሽ ዝግ ነው አይኖቻችሁ ተከፍታችሁ ብታዩ መንፈስ ዓለም ላይ ብዙ በሮች አሉ መጽሐፍ ቅዱስ ስለ በርና ስለ ቁልፍ ብዙ ይናገራል ለዚህ ነው ለጴጥሮስ የመንግስተ ሰማያትን ቁልፎች አሉ ብዙ ነው ቁልፍ ቁልፍ ካለ በር አለ ማለት ነው የሚከፈት ነገር ነው ስለዚህ እግዚአብሔር እንደዚህ አለው ጌታ መጣና የመንግስተ ሰማያትን ቁልፎች ላንተ በእጅ ሰጣለሁ አለ ምንም ነገር እንዳይቸግረው ነው everything there is a door ሁሉም ነገር በር አለው ዛሬ እግዚአብሔር አምላክ ጠላት እየሰማ ሟርተኞች እየሰሙ ደጋሚዎች እየሰሙ አስማተኞች እየሰሙ የዚህ ዓለም ጠላት እየሰማ የክፋቱ ዓለም እየሰማ እግዚአብሔር እንደዚህ ይላል ደጆቹን ክፈቱ አሜን ለምን ካሉ ይገቡ ዘንድ እግዚአብሔር አምላክ ትእዛዝ ሰጪ አምላክ ነው ለዚህ ነው እናንተ መኳንንቶች የክብር ንጉስ ይግባ ምን ማለት ነው በሮችን ክፈቱ ይግባ አንድ ሰው እንደ ንጉስ ሊገባ ነው አሁን አሜን በነገራችን ላይ በሩን አንተ እንኳን አትከፍተው ከፋች አለ ሁሉ ጊዜ አሲስት የሚያረግ የሚረዳ ከፋች ካለ you have to think that you are a king እንደ ንጉስ ማሰብ አለበት ተከፍቶልሽ ነው የምትገቡ አሜን
ተከፍቶልን የምትገባው አሜን የተባለው እንደዚህ ነው ክፈተው አሜን ትግባበት አሜን አሜን ክፈቱ አሜን ይግባ አሜን የሆነ እንደዚህ የከፈተም የሚያስገባሽ ከሆነ አንቺ በቃ ስታተትሽ ተቀይሯል ማለት ነው ከበር ጋር ተታገይም ከዚህ በኋላ ስትደርሺ ከፋች አለ የውጭ በር ይከፈታል የሥራ በር ይከፈታል አሜን የንግድ በር ይከፈታል አሜን የገንዘብ በር ይከፈታል አሜን የጤና በር ይከፈታል አሜን የስኬት በር ይከፈታል አሜን የድል በር ይከፈታል አሜን ከፋች አሜን እንኳን ከፋች በቃ ከፋች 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 ለጌታ ከፍ ያለ ክብር ስጡ አማይናት አማይናት ይሂዳለች በቃ ይግባለች ቆሞ ስታገይ በቃ ተከፍቷል ከባ አኒማ ሮቫዲላ ሃዳኒያ ሾፕራ ካዲያባሳ አንድ ሰው ሲዘሎ ከባ ይባል ከባ ወይ ሲለና ከባ ይባል ከባ ይሄ የትንቢት ቃል ነው እያንዳንዳችሁ አዳዲስ ነገሮች ከፊታችሁ ሲመጡ ያለ አሜን የሚያስቁ ነገሮች ይሄ የጌታችን የመድኃኒታችን የልደት በዓል ከመድረሱ በፊት አንድ ሰው ሰርፕራይዝ ቤቱ ይገባል አሜን አለ ከባ ከባ እገባለሁ ታያለሽ ታያለሽ አሜን ያለው እሱ ነው አሜን ይገቡ ዘንድ በሮች ክፈቱ አሜን እገባለሁ ወደ ክብር ወደ ከፍታ ወደ ከፍታ ወደ ከፍታ ወደ ከፍታ ወደ ስኬት ወደ ስኬት ወደ ፈውስ ወደ ፈውስ እገባለሁ እገባለሁ የሁሉም ማጥቢያ ቤተክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጅማ ድልድይ አካባቢ ያገኛል የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን ቁጥር 3 ድሬዳዋ ሊብሪቲ ብራንች አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደሉኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጃ ጠገብ ያገኙናል የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን አኖይንቲንግ ቲቪ